እንግዲህ ለመጀመሪያ ጊዜ ኮምፒውተራችን ኢንስቶል ካደረግን በኋላ ማድረግ ያለብን ምንድነው? ከሁሉም አስቀድመን የሆነ አንቲቪሩስ እናንተ ሪኮመንድ የተደረጋችሁትን ወይም ደግሞ የሆነ አንቲቫይረስ የሆነ ነገር ኢንስቶል ብናደርግ ጥሩ ነው። በእርግጥ ይሄ እንደ ሪኮመንዴሽን እንጂ ግዴታም አይደለም። የሆነ የተለያዩ ጥንቃቄዎችን ካደረግን በእርግጥ አስፈላጊ የማይሆንበት ጊዜ አለ። ግን ለብዙ ሰዎች ዩዘርስ ጥንቃቄ ወይም ደግሞ ባለማወቅም በማወቅም በሚሆኑ ምክንያቶች ኮምፒውተር ውስጥ ቫይረስ ሊገቡ ስለሚችሉ እነዛን ቫይረስ ለመከላከል የግዴታ አንድ ማንኛውንም የሆነ አንቲቪሩስ ኢንስቶል ማድረግ አለብን። ከነዚህ ውስጥ ሪኮመንድም የሚደረጉት ዶክተር ዌብ የሚባል አለ። በእርግጥ ፖፑላርም ይሆን አይሆንም አላውቅም። ይሄ ዶክተር ዌብ ነፃ የሆነ ከሚገዛ ሳይሆን ነፃ የሆነ ሴኩሪ የሆነ አንድ ቀላል የሆነ አንቲቪሩስ አለ። ለሱ ለመጀመሪያ ጊዜ ኮምፒውተራችንን ቼክ አፕ ሊያደርግልን የሚችል አንቲቫይረስ ፕሮግራም ነው። ከሁሉም በፊት እንግዲህ ያው ተነጋገርነው ነፃ የሆነ አንድ አንቲቪሩስ ያለ ብያቸዋለሁ። እሱንም ሳይት እንግዲህ እንደምታዩት እዚህ ዶክተር ዌብ የሚባል www.freedoctorweb.com የሚል ኪውርት የሚል አለ። ይሄ ዶክተር ዌብ ይሄ ነፃ የሆነ ፕሮግራም ነው። እሱን ዳውንሎድ በማድረግ ኮምፒውተራችሁን ምንም ከመስራታችን በፊት ቼክ አፕ እንዲያደርግልን ማድረግ ነው። እሱን እንዳገኘ ቼክ አፕ አድርጎ የሚያገኘው ነገር ካለ ይሄን አግኝቻለሁ ይላል፣ ምልክት ይኖረዋል። የሆኑ ተወሰኑ አንድም ሁለትም ይሄ ቫይረስ ወይም ደግሞ ይሄ ነገር ይሄን አፕሊኬሽን እንትን መጥፎ ነው ይሄ ጥሩ እንትን ነው ይልና ሪኮመንድ ያደርጋል። እናንተ ያንን ነገር ያው ክሊር ማድረግ አለባችሁ። ከዚህ ውጪ እኔ ይሄንን ሪኮመንድ አደረኳችሁ እንጂ ሌሎችም አሉ። እነዛን መጠቀም ይቻላል። እንግዲህ ለዚህ ሁሉ ምክንያት የምንሆነው ተጠቃሚያችን ስለሆን የምንጠቀምባቸው አፕሊኬሽኖቹ ኦሪጂናል ከሆኑ እነዚህ የተለያዩ አፕሊኬሽኖች ኦሪጂናል ከሆኑ ቫይረስ ሊያጠቃን የሚችል ሚኒማል ነው። የምናያቸው ዌብሳይቶችም እንደዚሁ የሚታወቁ ከሆነ ከነሱ ጋራ የሚመጡ ሌሎች ነገሮች ኦሪጂናል የሆኑ ወይም ደግሞ ኦፊሻል ያልሆነ ሳይቶች አሉ። እነዛን መስለው ይመጡ እነዛን ያው አለማየት ነው። እነሱን ካየን ግድ ቫይረስ የመግባቱ ቻንስ ብዙ ነው እና ማየት ያለብን ብዙ ጊዜ ኦፊሻል የሆኑ ሳይቶችን የራሳቸው የሆኑ ሰው አሉ ለዛ ኃላፊነት የሚወስዱ እነዛን ሳይቶች ማየት ነው። ሌላው ብዙ ጊዜ ቫይረስ የሚመጣው በፍሌሽ በዩኤስቢ በኩል የምንጠቀምባቸው ነው። እነዛን በተቻለ መጠን ፍሌሾችን የወሰንበት ቦታ ላይ ሆነን እያስገባን አመጣን ኮምፒውተራችን ለምናደርገው ማለት ያው እነዚህን የሚከታተሉ አሉ ዘዴዎች አሉ። እንዴት መከታተል እንዴት አድርገን መጠቀም እንዳለብን አለ እና የሆነ ቦታ ወስዳችሁ መጣችሁ ቼክ ስታደርጉ ይሄንን ፍሌሹን ኦን ያለውን ፋይል ዳውንሎድ ወይም ደግሞ የሆነ ሴፍ ለማድረግ አትሞክሩ። መጀመሪያ ራሱ ፍሌሹ ቼክ ማድረግ አለብን። ሌላው የራውተር የኢንተርኔት የሚስብልን አለ። ያን ኦሪጂናል የሆነ ራሱ ውስጡ የራውተሩ ዳውንሎድ የሚደረጉበት ነገሮች አሉ። ዋይፋይ የምንጠቀምባቸው ማለት ነው። እነሱንም በተቻለ መጠን በትክክል የራሱ ድራይቨሮች መሆን እንዳለባቸው ከሌላ እንዳይመጣና በሱ ምክንያት ዲስትሪቢዩት እንዳይሆን
ማየት አለብን። ዋና የሆኑ ነገሮች እነዚህ ነገሮች በሁሉ ጊዜ ያው መከታተል ያስፈልጋል ማለት ነው። እንግዲህ ከዛ ውጪ ነፃ የሆኑ አንቲቫይረስ የሆኑ ፕሮግራሞች አሉ። በእርግጥ እነሱ ያው የተወሰነውን ቫይረስ ብቻ ነው አታክ የሚያደርገው ነው ቼክ የሚያደርጉት። ሌሎቹ ነገር ቫይረሶችን ቼክ ለማድረግ አቅም አይኖራቸውም እና በሰውም ሪኮሜንዴሽን ይሁን በራሳችሁ ሰርቻችሁ በማድረግ የምትጠቀሙበት አንቲቫይረስ ለመግዛት የራሳችሁ ምናልባት ሊኖር ይችላል። ምናልባት እኔ እንግዲህ ከነዚያ ከማቀው ውስጥ ወይም ደግሞ ይሆናል ብዬ ከምላቸው ነገሮች ውስጥ አንዱን ነው እነዚህን ከሶስት አንዱን መጠቀሙ የተሻለ ነው ብዬ ለራሴ ግምት የወሰድኩት። ግዴታ አይደለም እና ፖፑላር የሆኑ ብዬና ስን የምትጠቀምባቸው ከምትጠቀምባቸው አንዱ ነው። ጥሩ ከሚባሉት ያው ካስፔሪስ የሚባለው አንዱ ጥሩ አንቲቫይረስ ከሚባለው ውስጥ ነው። ሌላው ይሄ ኖርትሪስ 32 የሚባለው ትንሽ ሪሶርስ ነው የሚወስደው። ብዙም ኮምፒውተሩን አያስጨናንቅም። ጥሩም ስራ ነው። ብዙ ቫይረሶችን ይከታተላል እና እነሱም ራሳቸው የጊዜው አፕዴት ያደርጋሉ። ከዛም ደግሞ ሌላው ይሄ ዶክተር የሚባለው እሱም ያው ከነሱ ጋር የሚመጣጠን የተሻለም ሊሆን ይችላል። እንግዲህ ይሄ እንደ ሪኮሜንዴሽን ነው። ለሌሎችም አንቲቫይረሶች አሉ ፖፑላር የሆኑ እነዛንም ነፃ ነው። ግን እነዚህ ክፍያ አለባቸው። ያው ኃላፊነት ስላለባቸው ዘመናዊ የሆኑ አንቲቫይረስ ኮምፒውተር አታክ የሚያደርጉ ነገሮችን ሊከላከሉ የሚችሉ በእርግጥ ነፃ አንቲቫይረስ ሳይሆን በሚገዙ አንቲቫይረሶች ናቸው። እንግዲህ የሚቀጥለው ትምህርታችን የምንሄደው እነዚህ ነገሮችን ኮምፒውተራችሁ ከቫይረስ ነፃ መሆኑንና ቼክ መሆኑን ክሊር መሆኑን ካወቃችሁ በኋላ ነው ወደዛ መሄድ የምንችለው። አንዳንድ ጊዜ የሚቀጥለው ትምህርታችን ላይ ቫይረስ ካለ ኮምፒውተራችሁ ላይ ለስራችን አመቺ ስለማይሆን ይሄ ቀደም ብዬ ያልኳቸውን ነገሮችን በትክክል ኮሜንት የተደረጉት ነገሮች ያልኳቸውን ነገሮች በማድረግ ወደሚቀጥለው ትምህርታችን ቀላል ሊሆን ስለሚችል እንግዲህ ይሄን በማድረግ ወደሚቀጥለው ቪዲዮ ትምህርታችን እንሄዳለን። እስከዛ ጊዜ ድረስ መልካም ጊዜ። ደህና ሁኑ።